يسوس جيتان منفساوي ألم لا يمس في الجاتش وناند نجر لنجراتش نسأنت يسوس جيتان هاليلويا كتاسراتش ده تاسراتش كرتاتش كزبيت وطالاتش كتفتاتش جن ده تفتاتش توطالاتش يسوس جيتان ሁለቱም እናንተ ነው ከዚህስ መምረጥ ያለባችሁ ግን የትኛው ነው በትባሉ የትኛው ነው መፈታት ነው በቃ ነፃነት ነው ኢየሱስ ጌታ ክርስቶስ ደግሞ ነፃ ያወጣን እኛ ነፃ እንድንወጣ ሌላ ምንም አይደለም ኢየሱስ ጌታ ነው አንድ በጣም የሚገርመኝ ታሪክ አለ እሱ ልንገራችሁ ኢየሱስ ጌታ ነው ይሄንን ምነግራችሁ በጣም ከልባችሁ ሆናችሁ እንድታመልኩ ስለምፈልግ ነው ኢየሱስ ጌታ ነው እግዚአብሔር ማደሪያጋ ሚደርስ አምልኮ ደስ ይላል አደለ ደስ ይላል አንዳንድ ሰዎች አላችሁ በፍቅር እንደዚህ መታየኝ እኔም በፍቅር እንደዚህ ያያችኋል ኢየሱስ ጌታ ሃሌሉያ አንድ ገዢ ነበርና ያ ገዢ ከአምስት ባሪያዎች አንደኛውን ባሪያ ገዛውና ከዛ አቤቱ ወስዶት መሬት አስቆፈረው መሬት ሲያስቆፈረው ይሄ ባሪያ ውሃ እንዳይጠይቅ سلطان سلالي لو ها متيك ايشلم نورمالي مريتون يكوفرال زنبلو مالتن مريتون يكوفر يكوفر بتام يدكمو متا باريو متانا ايو باريو متو غاجو متانا ايو غاجو متو سياو سكوت سكوت بتالف كذا بتام يدكمو متا تملسو سياو يا باريا موتوال غاجو من داله تاقالاچو اهون نو لنصانت يي موتكوال يميغرمو ባሪያ ያያለ ነፃ አልነበረ ሜሶይ ከሞተ በኋላ ነው ነፃ ይሆኑ አይገርም አልገባችሁ ኤሶይ ነፃ ይሆነው ከሞተ በኋላ ባሪያ ያያለ ግን ነፃ አልነበረ ኢየሱስ ክርስቶስ ለሰው ልጆች ኃጢያት ፊልጵስዩስ ምዕራፍ 2 ላይ የመጣው የባሪያን መልክ ይዞ አየ እኔን አንቺ ነፃ ለማውጣት ነው ኢየሱስ ክርስቶስ ባሪያ ሆኖ የመጣው ለዚህ ጌታ ታዲያ ክብር አይገባው ሻላካታ ለብረበባስ ኢየሱስ ጌታ ነው ሃሌሉያ ከየት እንዳነሳችሁ መታቁ ሰዎች አሉ። እግዚአብሔር ከምን አይነት ጉርጋድ ከምን አይነት ማዕበል እንዳወጣችሁ መታቁ ሰዎች አላችሁ። ሃሌሉያ እግዚአብሔርን አመስግኑት በእውነት እግዚአብሔርን አመስግኑት እግዚአብሔርን ባርኩት ሃሌሉያ በእናንተ መኖር ውስጥ እኔ መኖሬ ነው ያለው በእኔ መኖር ውስጥ ደግሞ እናንተ እኔ መኖሬን ታያላችሁ። ሃሌሉያ መንፈሳዊነት ይሄ ነው መንፈሳዊነት ፍቅር ነው ኢየሱስ ጌታ ነው አጠገባችሁ ያለውን ሰው አንተ ፍቅር ነህ በሉት እንድገምና ነገሩት አንተ ፍቅር ነህ በሉት የተካፈልከው ፍቅር ነው በሉት ሃሌሉያ ጸጋና ሰላም ይብዛላችሁ የተወደዳችሁ በአለም ዙሪያ ሆናችሁ ግልግሎታችንን የምትካፈሉ አድማጭ ተመልካቾች የእግዚአብሔር የአምላካችን ጸጋና ሰላም ከመንፈሳችሁ ጋር ይሁን ይያልኩ አለ ወንድማችሁ ፓስተር ካሳሁን ለማ ዛሬ ወደናንተ ጋር ላስተላልፍ የመጣሁት አንድ መልእክት አለ ያም መልእክት አገልግሎታችን በየጊዜው ለብዙ ማህበረሰብ ተደራሾች እንዲሆኑና ስፔሻሊ ደግሞ በተለየ አቋዋን ሰዎች ለሚፈልጉት ነገር ትክክለኛ ግብአት የሚገኝበትን ትክክለኛ ስፍራ በማወቅ እንዲሳተፉ ለማስቻል አገልግሎታችንን በተለያየ አይነት መንገድ እያሰፋን እየመጣን ያለ ነው። የ24 ሰዓት በአይነቱ ልዩ የሆነ የዩቲዩብ ቻናል አገልግሎት ተጀምሯል። በግሎሪ ዞን ሚዲያና በፓስተር ካሳሁን ለማ ኦፊሻል ቻናል በሁለቱም የ24 ሰዓት የዩቲዩብ አገልግሎት ምንም እንኳን አድካሚ እጅግ ከባድ ቢሆንም እግዚአብሔር ረድቶን ግን ቅዱሳንን ለማገልገል ካለን ትልቅ ጥሪ የክርስቶስን አካል በብዙ አቅጣጫ ለመገንባት እግዚአብሔር ከሰጠን ተልእኮ አንጻር ይሄንን ወደናንተ ተደራሽ አድርገናል። እንኳን ደስ አላችሁ እንኳን ደስ አለን። እግዚአብሔር አምላክ ደግሞ ፓርትነር አርጎ አብሮ ሰራተኛ አርጎ ከኛ ጋር እንድትሰሩ ያደረጋችሁ ወገኖች ደግሞ ስለናንተ ጌታን እጅግ አድርገን እናመሰግናለን። አሁንም አገልግሎት ለብዙ ማህበረሰብ እንዲደርስ ብዙዎችን ደግሞ እንዲባርክና እንዲያድን የናንተ አስተዋጽኦ እጅግ በብዙ ያስፈልገናል። ሼር በማድረግ ሰብስክራይብ በማድረግ ለሌሎች ሰዎች እንዲደርስ ቪዲዮዎቹን ላይክ በማድረግ የ24 ሰዓት አገልግሎቱ ለብዙ ሰዎች እንደ አንድ
የቴሌቪዥን ግብአት እንዲሆንላቸው ለማድረግ የናንተ አስፈላጊ እና እጅግ ወሳኝ የሆነ አገልግሎት ተሳትፎ ወሳኝነት አለ። ፓርትነር በመሆን አብራችሁን እንድታገለግሉ ለብዙ የአገልግሎታችን ግብአት የሚሆኑ ኢኮኖሚያዊ ተግዳሮቶችን እናንተ እንድታስወግዱ በጸሎት እንድታግዙን በጌታ ፍቅር ጥሬን ያቀርብኩኝ። እንደዚሁ ደግሞ አሁን በአይነቱ ለየት ያለ የክርስቲያን ወርሺፕ ቲዩብ የሚባል አምልኮ ዝማሬ ቻ የጸሎት እግዚአብሔር አምላካችሁን የምታከብሩበት የምታመሰግኑበት የአምልኮ ቲዩብ ተጀምሯል። ክርስቲያን ወርሺፕ ቲዩብ ይባላል። በዚህ ፕሮግራም ውስጥ በጣም የምትወዷቸው የምታከብሯቸው እግዚአብሔር ጸጋ የሞላባቸው ብዙ ዘማሪዎች ከመድረክ አገልግሎታቸው በተጨማሪም በተለያየ አይነት ጊዜ ያዘጋጇቸውን እግዚአብሔርን የሚያከብሩ ዝማሪዎችና የአምልኮ ሲዲዎች ወደናንተ ጋር ተደራሽ ይሆናሉ። ሰብስክራይብ በማድረግ ቤተሰብ ሁኑ። አብሮ ሰራተኛው አየሩ በእግዚአብሔር ክብር እንድናጥለቀልቀው የበኩላችሁን በማድረግ አብራችሁን አገልግሉ። ያለው ጸጋ ይብዛላችሁ። ሰላም ከመንፈሳችሁ ጋር ይሁን። ሻሎም።